Sì, a Facebook in realtà. ሰላም ጤና ይስጥልን። ውድ ተከታታዮቼ ይቅርታ ትንሽ እኮ ላስተካክለው ብዬ ነው። እይታውን ፌስቡክ ላይም ዩቲዩብ ላይም ነው ላይቭ የሚገኘው ማለት ነው። ስለዚህ የሁለቱም እይታ ጥሩ ይመስላል። እንዴት ናችሁልኝ? እንዴት ሰነበታችሁልኝ? በእውነት በጣም ነው የማመሰግነው ጆይን ስላደረጋችሁኝ ዛሬ። ስለዚህ አሁን የሁለቱንም እይታ በጣም ጥሩ። ስለዚህ ይኸው በቃሌ መሰረት በፌስቡክም በዩቲዩብም ተገኝቻለሁ። እንደሚመቻችሁ የተመቻችሁ ጋር መሆን እንድትችሉ የተመቻችሁ ጋር ጆይን ማድረግ እንድትችሉ ማለት ነው። እንዴት ናችሁልኝ? እንዴት ሰነበታችሁ? ሳምንታችሁ እንዴት አለፈ? ሁሉ ሰላም ነው ወይ? ጤና፣ ስራ፣ ሁሉ ነገር እንዴት ይዟችኋል? ዛሬ እንግዲህ በቀጠሯችን መሰረት በሁለተኛው ነው በሳምንት ሁለቴ ተስማምተናል። ሁለተኛውን ክፍል ዛሬ ይዘን ብቅ ብያለሁ ማለት ነው። እንዴት ናችሁልኝ? ዮርዳኖስ ጉዱ፣ ነቢል ላመስግን፣ በጣም አመሰግናለሁ ሁላችሁንም ጆይን ስላደረጋችሁኝ። ዮናስ ሽመልስ፣ መቅደስ ኤም፣ ሃናን ነው ሃና ኮማንደር እንዴት ናችሁ? በጣም ነው የማመሰግነው ሁላችሁንም ጊዜያችሁን ሰውታችሁ ከኔ ጋር ስላላችሁ እጅግ በጣም በጣም ነው የማመሰግነው። ኮሜንት እያረጋችሁ ላላችሁ፣ ላይክ፣ ላቭ፣ ሼር እያረጋችሁ ላላችሁ በሙሉ ማመስገን እፈልጋለሁ። እንግዲህ ዛሬ በምንነጋገርበት ወቅት ከተመቻችሁ ደግሞ ቪዲዮ ጥሩ ከመሰላችሁ ሼር ማድረግ እንዳትረሱ በደንብ ፌስቡክ ላላችሁ ፌስቡክ ግሩፖች ውስጥ ሼር በማድረግ ማንኛውም ዋች ፓርቲ መክፈት ይቻላል። በተለያየ መልኩ ሼር በማድረግ ብዙዎችን ኢንቫይት አድርጉ። አብረውን መጥተው እንዲማሩ እንዲማማሩ ማለት ነው። ሮባ ቴንክ ዩ ሶ ማች ፎር ጆይኒንግ። ኤም ቴንክ ዩ ሶ ማች ለአስቴክት በጣም ነው የማመሰግነው። ሀና ሰላም ነሽ? እንዴት ነሽ? ቆንጆ ብላለች። እግዚአብሔር ይመስገን። ሀና እንዴት ነሽ አንቺ? መቅደስ ሀይ ሚሪያም፣ እንኳን ደህና መጣሽ፣ ስጠብቅሽ ነበር ብላለች። ቴንክ ዩ ሶ ማች መቅደስ ስለጠበቅሽኝ፣ ይኸው በሰዓቴ መሰረት ተገኝቻለሁኝ። በቀጠሯችን መሰረት ተገናኝተናል። በጣም አመሰግናለሁ ኢትዮጵያ ኒው ለአስተያየቱ በጣም አምሮብሻል ብሏል። በጣም አመሰግናለሁ ሁላችሁንም በእውነት በጣም ነው የማመሰግነው። ጆይን እስክታደርጉኝ ትንሽ ደቂቃ ልስጣችሁና እንግዲህ እንጀምራለን ማለት ነው። እስከዛ በተቻላችሁ አቅም ሼር አድርጉ፣ ብዙ ሰዎች መጥተው አብረው መጫወት እንዲችሉ እንዲማማሩ፣ ጥያቄም ካላችሁ እንዲጠይቁ ማለት ነው። ስለዚህ እናንተም ጥያቄ ካላችሁ ለመጠየቅ ተዘጋጁ፣ በዛሬው ርዕስ ላይ ማለት ነው። ከዛሬም ውጪ ሌላ ነገር ካላችሁ የምትጠይቁት ሌላ ጊዜ ይዤላችሁ ስለምመጣ ከመጠየቅ ወደኋላ አትበሉ። ስለዚህ ጥያቄዎቻችሁን ኮሜንቱ ላይ ጻፉልኝ፣ በሌላ ቪዲዮዎች ላይ ይዤላችሁ መልሱን ስለምመጣ ማለት ነው። ስለዚህ የዛሬው ርዕስ ላላያችሁት እንዴት ሁሌም ደስተኛ መሆን ይቻላል በሚል ዙሪያ ነው የምንነጋገረው። ከእናንተው የደረሰኝ ጥያቄ ነው ይሄም። ስለዚህ እሱን የምንመልሰው ስለዚህ እያንዳንዳችሁን ጥያቄ
አንድ በአንድ እያልኩ መመለሴ ስለማይቀር ጥያቄ ካላችሁ ጥያቄያችሁን አሳውቁኝ፣ እንድንነጋገርበት የምትፈልጉት በህይወታችሁ ያጋጠማችሁ ከበድ ያለ ነገር ካለ፣ ቻሌንጅ ካለ፣ ፕሮብለም ካለ እንዴት አርጋችሁ ያንንም አልፋችሁ መሄድ እንደምትችሉ ማወቅ ከፈለጋችሁ፣ ስለሱ መነጋገር ከፈለጋችሁ ማንኛውም አይነት ነገር በእናንተ በግል ህይወታችሁ ላይ ጠይቁኝ። እሱን ይኸው ወደ ትምህርት መልክ ቀይሬ ይዤላችሁ እመጣለሁ ማለት ነው። ስለዚህም ከእናንተ የደረሰኝ ጥያቄ ነው ዛሬ የምንነጋገርበት ማለት ነው። እንዴት ሁሌም ደስተኛ መሆን ይቻላል በሚል ዙሪያ የተጠየኩትን ጥያቄ ነው ዛሬ ይዤላችሁ የመጣሁት ማለት ነው። ነባ ሰላም ነው? እግዚአብሔር ይመስገን። እንዴት ነህ? ነድ ሰላም ጤና ይስጥልን። ሚስተር ነድ፣ ሚስተር ነድ ኢዝ ኢን ዘ ሃውስ ብሏል። ቴንክ ዩ ሶ ማች ሚስተር ነድ። አቡ ሰላም ጤና ይስጥልን። አቡ ቴንክ ዩ ሶ ማች ፎር ጆይኒንግ። ሁላችሁም ጆይን ስላደረጋችሁኝ በጣም ነው የማመሰግነው። ጥሩዬ ጆይን አድርጋናለች። ተስፋዬ ከጣሊያን በርቺ እህት ብላ ቴንክ ዩ ሶ ማች። በጣም ነው የማመሰግነው። ሁላችሁንም ጆይን ስላደረጋችሁኝ በእውነት በጣም ነው የማመሰግነው። ዛሬ ትልቅ ቀን ነው፣ ትልቅ በዓል ነው። በዓልን በለው ዝም ብሎ ሎካል በዓል ነው ብለን እናስበው። ምን መሰላችሁ? ዛሬ በጣም ደስ የሚል ዜና አለኝ። ደስ የሚለው ዜና እንዳያችሁት ክፍል 26 ነው። ይሄ እናንተ ጋር በቀጥታ ሮብሮ መምጣት ከጀመርኩኝ ይሄኛው 26ኛው ክፍል ነው። አዎ ቅዳሜም ስለተጨመረበት ባለፈው ዛሬ ላይ ውሏል ማለት ነው 26ኛው ክፍል አሁን በሳምንት ሁለቴ ስላደረግኩት ላላወቃችሁ፣ ከአሁን በኋላ እሮብም ቅዳሜም ነው ላይቭ እየገባ ያለሁትኝ። እሮብ ሮብ በዚህ ሰዓት ሁሌም እገኛለሁኝ። ቅዳሜ ደግሞ 11 ኤ ኤም በኢስተርን ታይም በኢትዮጵያ ሰዓት አቆጣጠር ደግሞ ከምሽቱ 12 ሰዓት፣ በዱባይ ሰዓት አቆጣጠር ደግሞ ከምሽቱ 1 ሰዓት ላይም መገኘት ጀምሬያለሁ። በሳምንት ሁለቴ ሆኗል ማለት ነው። ስለዚህ ይሄኛው ክፍል 26 ነው። ክፍል 26 ነው ማለት ምን ማለት መሰላችሁ? ስድስተኛ ወር ነው። ዛሬ ይዤላችሁ የመጣሁት ክፍል ይሄኛው ክፍል ስድስተኛ ወሬን የሚያመለክት ክፍል ነው። ክፍል 26 ስድስተኛ ወሬ ነው። ስለዚህ በጣም አመሰግናለሁ እዚህ ድረስ ላደረሳችሁኝ፣ እየደገፋችሁ፣ እያገዛችሁ፣ አይዞች በርች እያላችሁ፣ ላይክ እያረጋችሁ፣ ኮሜንት እያረጋችሁ፣ ላበረታታችሁኝ፣ ሼር እያደረጋችሁ ደግሞ ብዙ ሰዎች አብረው እንዲማሩበት ላደረጋችሁ ለእያንዳንዳችሁ ማመስገን እፈልጋለሁ። ስለዚህ ዛሬ ለእኔ ትልቅ ቀን ነው። ጥያቄውም ጥሩ ቀን ዋለ የተጠየኩት ጥያቄ ስለ ደስታ ነው። እንዴት ደስተኛ መሆን እንችላለን ሁሌ በሚል የተነሳ ጥያቄ ስለሆነ ጥሩ ቀን ዋለ። ስለዚህ ዛሬ እኔ ደስ ብሎኛል። ስድስተኛ ወሬ ስለሆነ ከእናንተ ጋር ላይ በመገናኘት ይኸው እዚህ ጋር ደርሰናል ማለት ነው። ስለዚህ በጣም ነው የማመሰግነው። በዚሁ እንቀጥል፣ እንበርታ፣ እንደግላለው። ጥያቄ ካላችሁ እንዳልኳችሁ ቀጥሉ፣ ጠይቁኝ። ብጥርጥር አድርገን ዝርዝር አድርገን በቀላሉ መንገድ በሚገባ መልክ እዚህ እንነጋገርበታለን፣ እንማማርበታለን ማለት ነው። ስለዚህ ጥያቄ ካላችሁ ጠይቁኝ፣ በዚሁ እንቀጥላለን። አሁንም ላይክ ማድረግ እንዳትረሱ፣ ኮሜንት ማድረግ እንዳትረሱ፣ በተለይ በተለይ ሼር ማድረግ እንዳትረሱ። ብዙዎች መጥተው ከእኛ ጋር ጆይን አድርገውን እንዲወያዩ ማለት ነው። ስለዚህ ዛሬ ስድስተኛ ወር ነው። ደስ የሚል ቀን ነው። ስለዚህ ደስ ብሎኛል። ደስ እንደሚላችሁ ተስፋ አደርጋለሁ። እናንተም አሌክስ ቴንክ ዩ ሶ ማች፣ ታዲዮስ ቴንክ ዩ ሶ ማች፣ ኢትዮጵያ አይ ላይክ ታፒክ ብሏል። በጣም ጥሩ ከእናንተ የደረሰኝ ታፒክ ነው። እኔም በጣም ወድጃለሁ። አም ዱዊንግ ግሬት ታድ፣ ቴንክ ዩ ሶ ማች ፎር አስኪንግ። ነባ ሰላም ነው ብሏል። ሰላም እግዚአብሔር ይመስገን። እሽማኤል ቴንክ ዩ ሶ ማች ፎር ካሚንግ። ሀናም ብላለች መሰላችሁ፣ አንቺን ማዳመጥ በጣም ደስ ይለኛል፣ ብዙ እንዳስብ ታደርጊኛለሽ ብላ ውድድ ብላለች። ቴንክ ዩ ሶ ማች ሀኒዬ፣ በጣም ነው የማመሰግነው ስለወደድሽው የማቀርበውን ነገር ተከታታይ ስለሆነች በጣም ነው የማመሰግነው። እሺ ስለዚህ
ወደ ዛሬው ቶፒካችን እንግባ አይደል? በዚሁ ወደ ቶፒካችን እንግባ። ጆይን ላደረጋችሁኝ በድጋሚ ማመስገን ፈልጋለሁ። ላይክ፣ ኮሜንት፣ ሼር እያደረጋችሁ ላላችሁ በጣም አመሰግናለሁኝ። ዛሬ ስድስተኛ ወር ነው በቀጥታ እናንተ ጋር መምጣት ከጀመርኩኝ። ስለዚህ እሱ የደስታ ዜናችን ሆኖ እንጀምርና ወደ ዛሬው ውይይታችን እንግባ። ስለዚህ የዛሬው ውይይታችን እየተላለፈ ያለው በዩቲዩብም በፌስቡክም ነው። ስለዚህ በማንኛውም በሚመቻችሁ ገብታችሁ ማየት ትችላላችሁ። ዩቲዩብ ላይ ላላችሁ ሰብስክራይብ ላላደረጋችሁ እባካችሁ ሰብስክራይብ አድርጉና ቤተሰብ ሁኑ። በዚሁ እንጀምር ማለት ነው። ስለዚህ እንዴት ሁሌም ደስተኛ መሆን እንችላለን በሚል ርዕስ ነው ዛሬ የምንነጋገረው። ዛሬ የተነሳው ርዕስ የጠየቃችሁን ጥያቄ እንዴት ሰው ሁሌ ደስተኛ መሆን ይችላል፣ እንዴት ደስተኛ ልሆን ብላችሁ በላካችሁልኝ ጥያቄ መሰረት ነው ዛሬ የምንነጋገረው ማለት ነው። መጀመሪያ ቅድሚያው ማወቅ ያለብን ነገር ትልቁ ጥያቄ ምንድን ነው? ደስታ ከየት ነው የሚመጣው? ደስታ ከየት ነው የሚመጣው? ደስታ የሚመጣው ከውስጥ ነው። ዘላቂነት ያለው ደስታ የሚመጣው ከውስጥ ነው አይደል? ሁላችንም ችን ነገር እንስማማበታለን አይደል? እስቲ አዎ በሉኝ። ሁላችሁም ትስማሙበታላችሁ ይህ ነገር? ዘላቂነት ያለው ደስታ ከውስጥ ነው የሚመጣው። የፈለገ ነገር ከውጭ ቢደረደር ዘላቂ ደስታ ሊያጎድልም ሊወስድም አይችልም። ዘላቂነት ደስታ እንደዚህ ስላችሁ ታዲያ ምንም አይነት ደስታ አይሰጥም እያልኩ አይደለም አይደል? ተግባብተናል። ዘላቂነት ያለው ደስታ ከውጭ የሚመጣ ነገር ሊወስድብንም ሊሰጠንም አይችልም። መቅደስ የስ፣ ሰይድ አዎ ብሏል። ታድ የስ የስ፣ አቡ አዎ ብሏል። ስለዚህ ዘላቂነት ያለው ደስታ የሚመጣው ከውስጥ ነው። መጀመሪያ ማወቅ ያለብን ነገር እሱ ነው። ስለ ደስታ ስናስብ እንዴት ብዬ ልደሰት፣ ሁሌ ምንድን ነው ማድረግ ያለብኝ ብለን ስናስብ መጀመሪያ ደስታ ከውስጥ እንደሚመጣ ማወቅ አለብን። ለምን መሰላችሁ እንደዚህ ምላችሁ? በአብዛኞቻችን እኔንም ጨምሮ ራሳችን የቱ ጋር እናገኘዋለን? አንዳንዴ ደስታን ከውጭ ስንፈልግ፣ ከራሳችን ከሰውነታችን ውጭ ስንፈልገው እናገኘዋለን አይደል? ራሳችንን። ስለዚህ በተቻለ አቅም ደስታን ከየት እንፈልገው? ከውስጣችን እንፈልገው። ስለዚህ መጀመሪያ ደስታን ለምንፈልግ ለማንኞቻችንም ከውስጥ እንደሚገኝ ማወቅ ይኖርብናል። ያኔው ያ ነው መነሻው፣ ከውስጥ ነው ከውጭ አይደለም። ብዙ አዎ ያስደስቱናል ብለን የምናሳድዳቸው ነገሮች ይኖራሉ፣ ግን ማወቅ ያለብን ዘላቂነት ደስታ ከፈለግን እሱ ከየትም አይደለም ከውስጣችን ነው የሚመጣ። መጀመሪያ ማወቅ ያለብን ነገር እሱ ነው። ግን እችን ነገር በአብዛኛው ሰው በአብዛኞቻችን እናውቃታለን አይደል? እቺን አባባል እቺን ሀሳብ ይኸው አሁንም አዎ ብላችሁኛል። በአብዛኞቻችን እናውቀዋለን፣ ግን በአብዛኞቻችን እኔን ጨምሮ ስንተገብረው አንታይም አይደል? በህይወታችን ላይ ስንተገብረው አንታይም። ይህ ማለት ምን ማለት መሰላችሁ? ለምሳሌ ቀለል ያለ ምሳሌ ልንገራችሁ። እሷ እንደዚህ ስላደረገችኝ፣ እሱ እንደዚህ ስላደረገኝ፣ ወይም እሱ እንደዚህ ስላጠፋ፣ እሷ እንደዚህ ስላጠፋች እኔ ከፍቶኛል ብለን ይከፋናል ወይ እናኮርፋለን። እኔም አደርጋለሁ። ብዙዎቻችን እንደዚህ እናደርጋለን። እኔ ራሴን ቆም ብዬ እስከሚይዘው ድረስ ለትንሽ ጊዜ እንደዚ አይነት ስሜት ውስጥ እገባለሁ አይደል? ስለዚህ ያ ማለት ምንድን ነው? እየጠበቅን ያለነው የዛ ሰው እንቅስቃሴ እኛ እንዲያስደስተን ነው። የዛ ሰው እርምጃ፣ የዛ ሰው ስራ፣ የዛ ሰው የሚያደርገው ማንኛውም ነገር፣ የምታደርገው ማንኛውም ነገር እኛ እንዲያስደስተን እየጠበቀ ነው። ገባችሁ? ስለዚህ ምን እያደረግን ነው ማለት ነው? ደስታችን ከውስጥ መፈለግ ትተን ከውጭ እየፈለግን ነው። እንደዚህ ሲሆን በዛ ሰው እጅ ሆነ አሁን ገባችሁ? በዛ በምትጠብቁት ሰው የሆነ ነገር እንዲያደርግ ወይም የሆነ ነገር አስተካክሎ እንዲመጣ ከምትፈልጉት ሰው ደስታን እየጠበቃችሁ ነው አሳልፋችሁ ስትሰጡ። እኔን ጨምሮ እንደዚህ እናደርጋለን ብዙ ጊዜ አይደል? ለዛም ነው የምናኮርፈው። የዛ ሰው እንቅስቃሴ ነው የሚያስኮርፈን። ግን ምን መሰላችሁ? እውነታው ይህ ነው፣ ከበስተጀርባ ያለው ነገር ማለት ነው። አንድ ሰው የሆነ ነገር ሲያጠፋ ብዬ እንደዚህ የምከተው ኮቴሽን ውስጥ የምከተው ለምን መሰላችሁ? የአንድ ሰው የሚያደርገው ነገር ለእኔ ጥፋት ቢሆን ለዛ ሰው ጥፋት ላይሆን ይችላል። አሁን እንዲህ ስላችሁ ይሄ ሁላችን የምንስማማበት ክፉ ስራዎችን ምናምን አይደለም፣ ቀለል ያሉ ነገሮችን ቤት ውስጥ ከወንድም ከቶቻችን ጋር የምንኮራረፍበትን ነገር ብለን እናስብ፣ ቀለል ያለውን ነገር። አሁን ያ ነገር ያ ሰው ሲያደርገው እኛን አስኮረፈን አይደል? ስለዚህ እኛ ደስታችን ለዛ ሰው አሳልፈን ሰጠን። እውነት እንነጋገር ግን ያ ሰው ያደረገው ነገር ነው ያስኮረፈን ወይንስ ያ ሰው ላደረገው ነገር የምናስበው ሀሳብ ነው ያስኮረፈን? ትልቋ ልዩነት እሷ ነች። እንድታውቀው ልኝ የምፈልገው ነገር
ያ ሰው ያረገውን ነገር ሳይሆን ያ ሰው ያረገውን ላረገውን ነገር የምናስበው ሀሳብ ነው እኛን የሚያስቆርፈን፣ የሚያናድደን፣ የሚያሳዝነን፣ የሚያስለቅሰን። ገባችሁ? ስለዚህ ደስታን ለሰው አሳልፈን መስጠት ማለት እንደዚህ በዛ ሰው እጅ ወይም ከውጭ መጠበቅ ማለት አንዳንዴ እንደዚህ ነው። ከውስጣችን እንደሚመነጭ እንትሆና ሌላ ሰው የሆነ ነገር ባደረገው እኛ ስሜት ሲሰማን ምን ይሆናል ማለት ነው? አሳልፈን ሰጠን፣ አሳልፈን ሰጠን ማለት ነው ደስታችንን። ስለዚህ ደስታችን ከውስጥ ነው የሚመጣው ካልን የዛ ሰው እንቅስቃሴ፣ የማንኛውም ሰው እንቅስቃሴ፣ የእሷ የእሱ የማንኛቸውም እንቅስቃሴ የእኛን ስሜት ሊመራው አይችልም ማለት ነው አይደል? እናቃታለን፣ ግን አንተገብራትም። ስራችሁ እንዲህ ነው። በቀላሉ ምሳሌ ሳስረዳችሁ ነው። አንዳንዴ ደግሞ አልፎ ተርፎ ምን እናደርጋለን? ብዙ ነገር አሁን ሁላችንም ከራሳችን የምንጠብቀው ነገር አለ አይደል? የተሻለ ነገር ለመሆን የተሻለ ነገር ለማድረግ። ስለዚህ አንዳንድ ጊዜ ግን ደስታችንን በነገሮቹ አሳልፈን ለነገሮች ደግሞ አሳልፈን እንሰጣለን። ቅድም ለሰው አስረዳ አይደል? አሁን ደግሞ ለነገሮች አሳልፈን እንሰጣለን። እንዴት? ይህ ነገር ሲኖረኝ፣ ይህን ያህል ገንዘብ ሲኖረኝ፣ እንደዚህ አይነት የስራ ደረጃ ላይ ስደርስ፣ ወይም ተምሬ እንደዚህ አይነት ቦታ ላይ ስደርስ፣ ማስተርስ ሲይዝ ወይ ፒኤችዲ ሲይዝ ደስተኛ ሆናለው እንላለን። በጣም ብዙዎች እንደዚህ እንላለን። አሁን ምን እያደረግን ነው? ውስጣችን ደስታ መፈለግ ትተን ውጭ ላይ እየፈለግን ነው፣ ከውጭ እየጠበቅ ነው ነው። እውነት እነዚህ ነገሮች ደስታ ግን አይሰጡም እያልኩ አይደለም። አሁን ያልኳቸው ነገሮች አዎ፣ የሆነ ሰው የሆነ ነገር ቢያደርግልን የሚያስደስተን ነገር እንደሰታለን። ፒኤችዲ ብንሰራ እንደሰታለን፣ ገንዘብ ብናገኝ እንደሰታለን። አንደሰትም አላልኩ። ያ ግን ጊዜያዊና በሆነ ነገር ላይ የተመረኮዘ ደስታ ነው። ጊዜያዊና በሆነ ነገር ላይ የተመረኮዘ ደስታ ነው። ዘላቂነት ያለው ደስታ ለማግኘት ውስጣችን ያለው እሱ ከውስጣችን ነው መመርመር ያለብን። ይችን ነገር በደንብ እንድታጤኗ ትፈልጋለሁ። በደንብ እንድታጤኗ ትፈልጋለሁ። በየቀኑ በየጊዜው ደስተኛ መሆን ይቻላል? አዎ ይቻላል። ግን እነዚህ ነገሮች ሲገቡን ነው ሁሌ ደስተኛ መሆን የምንችለው። ለምን? እነዚህ ነገሮች ደስታችን ሲሰርቁ ከአንዴም ሁለቴም በተደጋጋሚ በህይወታችን አይተነዋል፣ በተደጋጋሚ አይደል? ስለዚህ ደስተኛ ለመሆን ደስታ የሚገኘው ከኛ ውጭ ሳይሆን እኛ ውስጥ ነው። ከኛ ውጭ የሚገኝ ደስታ ያስደስተናል፣ ግን ጊዜያዊ ነው። በሆነ ነገር ላይ ደግሞ የተመረኮዘ ነገር ነው። አሁን እንዳስረዷችሁ ሁለት ቀላል ምሳሌዎች ማለት ነው። ገባችሁ? በጣም አሪፍ። እሺ፣ ሁላችሁም ጆይን ስላደረጋችሁ ኮሜንቶቻችሁ ሲመጡ ይታየኛል። እጅግ በጣም ነው የማመሰግነው። ላይክ ላቭ እያደረጋችሁ ነው ሁሉም፣ ደስ ይላል። በጣም የማመሰግነው ሼር እያደረጋችሁ ላላችሁ እጅግ በጣም አመሰግናለሁኝ። ሁላችሁም እጅግ እጅግ በጣም አመሰግናለሁኝ። እሺ፣ ቃል ለአስር ሰዎች ያልሽውን ምን አደረሹ ብላለች። እየመለስኩላችሁ ነው። ለእያንዳንዳችሁ ኮንታክት እያደረግኳችሁ ነው። ኮሜንቶቻችሁ ላይ መልስ መልሻለሁ። ስለዚህ ለመለሳችሁልኝ ሴሽኑን እየሰጠሁኝ ነው። ላልመለሳችሁ ደግሞ እንግዲህ ሴሽኑን እያገኛችሁ አይደለም ማለት ነው። ስለዚህ ቃል አንዷ ከሆንሽ መልስ መልሼ እልሻለሁ። እሱ ላይ መመለስ ትችያለሽ። በዛ መልክ መቀጠል እንችላለን ማለት ነው። ዛሬ እየተወያየን ግን ያለ ነው እንዴት ሁሌም ደስተኛ መሆን እንችላለን። ሁሌም ደስተኛ መሆን ይቻላል ወይ? አዎ በትክክል ይቻላል። ያንን ግን ማድረግ የምንችለው ምንድን ነው እየተካሄደ ያለው ከበስተጀርባ ከደስታ በስተጀርባ ደስታ ምንድን ነው የሚለውን ነገር ስናቅ ነው። ደስታ ምንድን ነው? ስሜት ነው። ደስታ ስሜት ነው አይደል? ደስታ ስሜት ነው። ስሜት ከየት ይመጣል? ከምናስበው ሀሳብ። ስሜት ከየት ይመጣል? ከምናስበው ሀሳብ። ይሄ ዋነኛ ትልቅ በጣም የሚጠቅማችሁ ሚስጥር ነው ለደስታ ማለት ነው። ስለዚህ ደስታ ስሜት ነው። እሱ ስሜት ደግሞ የሚመጣው ከምናስበው ሀሳብ ነው። አሁን ሁለት ምሳሌዎች ሰጥቼ ያስረዷችሁ። አንዳንድ ጊዜ ሰዎች በሚያደርጉት ነገር የኛ ደስታ ይሰረቃል። አንዳንድ ጊዜ ደግሞ በምንጠብቀው ነገር፣ በምንጠብቀው ስኬት፣ በምንጠብቀው ማንኛውም የህይወት ድርጊቶች ደስታችን ይያዛል አይደል? ወይ ደስታችን ይወሰዳል። ያ ማለት ደስታችን ከኛ ውጭ ከሌላ ነገር እየጠበቅ ነው ማለት ነው። ግን ሁሌም ደስተኛ መሆን ከፈለጋችሁ ማወቅ ያለባችሁ ትልቋ ሚስጥር ምንድን ነው? ደስታችን ያለው ውስጣችን ነው። ደስታችን ያለው ውስጣችን ነው፣ ውጭ አይደለም። ከውጭ መፈለግ እናቁ። ደስታ ውስጥ ነው ያለው፣
ውስጥ ላይ እንፈልገው? እንዴት ነው የምንፈልገው ብለን ደግሞ አሁን ስለ እሱ እንነጋገራለን ማለት ነው። ቴንክ ዩ ሶ ማች ሁላችሁን ጆይን ስላደረጋችሁን እጅግ በጣም አመሰግናለሁ። ስለዚህ እንዴት ሁሌ ደስታ ይሰማል የሚለውን ነገር ደግሞ አሁን እንማር። ስለሱ አሁን ከበስተጀርባ ያለውን ነገር አስተምዳቸዋለሁ። ስለዚህ እንዴት እናደርግ የሚለውን ነገር እንማማል። የሚገርመው ነገር ትምህርት ቤት 12 ዓመትም 12 ዓመትም 16 ዓመትም እንደየ ሁኔታ የተማራችሁ ሰዎች ታውቆታላችሁ። ትምህርት ቤት ውስጥ እንዴት ደስተኛ መሆን እንደሚቻል የሚያስተምር ትምህርት የለም። ያ ሁሉ ነገር እንማራለን፣ ግን እንዴት ሰው ደስተኛ መሆን ይችላል የሚባለውን ነገር የሚያስተምር ትምህርት ቤት ወይም ትምህርት የለም በትምህርት ቤት ውስጥ። በሚያሳዝን ሁኔታ ግን ማወቅ ያለብን አንደኛው ነገር በህይወታችን ስኬታማ ለመሆን በህይወታችን ጥሩ ቦታ ላይ ለመድረስ ግን ማወቅ ያለብን ነገር እንዴት ደስተኛ መሆን እንደምንችል ነው። ለምን የምናገኘው ነገር ሁሉ ዋጋ የለውም ደስተኛ ካልሆነ? የምንሰራበት፣ የምንለፋበት፣ የምንደክምበት ነገር ሁሉ እኛ ደስተኛ መሆን እንዴት እንደምንችል ካላወቅን ዋጋ የለውም፣ ምንም ጥቅም የለውም አይደል? እንዴት ብለን ፊዚክሱ ቢገባን፣ ማትሱ ቢገባን፣ ኬሚስትሪው ቢገባን፣ ባዮሎጂ ቢገባን ገብተን ስራ ብንሰራ እና ደሞዝ ብናገኝ ኦኬ ዳትስ ጉድ፣ ግን እሱን እንዴት አድርገን ሰውነት ከውስጣችን ደስታችን እንዴት ማውጣት እንደምንችል ደስታችንን እንዴት አድርገን ማግኘት እንደምንችል ካላወቅን ይሄ ሁሉ ነገር ዋጋ የለው አይደል? ምንም ዋጋ የለው። ስለዚህ ደስታን እንዴት ነው መደሰት የምንችለው፣ እንዴት ነው ሁሌ ደስተኛ መሆን የምንችለው የሚለው ትምህርት ትልቅና አስፈላጊና ዋነኛ ነገር ነው ብዬ አምናለሁ። ለምን ማንኛውም ስኬት ሊተካው አይችልም። ማንኛውም ገንዘብ መጥቶ ደስታ ሊሰጠን አይችልም። እንዳልኩት ነው፣ ጊዜያዊ ደስታ ይሰጠናል፣ ዘላቂነት ያለው ደስታ ግን አይሰጠንም። ደስታን መደሰት ያለብን ባለንበት ቦታ ነው። የትኛውም ቦታ ላይ ሁኑ፣ የትኛውም ቦታ ላይ ሆኑ፣ በእናንተ አስተሳሰብ እታችን ብትሆኑ፣ በእናንተ አስተሳሰብ መሀል ላይ ብትሆኑ፣ በእናንተ አስተሳሰብ ትልቅ ደረጃ ላይ ደርሳችሁ ከሆነ ለሁሉም ደስታ እንዴት መደሰት እንደምችሉ ማወቅ አስፈላጊና ዋነኛ ትምህርት ነው። ለምን እንዳልኩት ነው፣ ቁሳዊ ነገሮች ማንኛውም የምናደርጋቸው ለፍተን ደክመን ጥረን የምናደርጋቸው ነገሮች ሁሉ ከንቱ ናቸው። ራሳችንን እንዴት ደስታችንን ማግኘት እንደምንችል ካላወቅ። ይህ የምላችሁ ደግሞ ዝም ብዬ አይደለም። ብዙ ስኬታማ ሰዎች በዚች ምድር ላይ አይታችኋል። እኛ ከውጭ ሆነን ስናያቸው ይህን የመሰለ ህይወት ይዘው በጣም እኮ በቃ የምነው እነሱን ባደገኝ የሚያሰኝ ቆንጆ ህይወት ይዘው ራሳቸውን ያጠፉ ብዙ ሰዎች እናውቃለን። አናውቅን? ካልዋሻችሁኝ ታውቃላችሁ እናንተም። ያ የሚሆነው ለምንድን ነው? እነዚህ ሰዎች እንግዲህ እኛ ማየት የምንችለው ቁሳዊ ነገሮች በአጠቃላይ አሏቸው፣ ግን እንዴት ነው የምደሰተው የሚለውን ነገር ቁጭ ብለው አልተማሩትም። ያስተማራቸው የለም። እንዳልኳቸው ትምህርት አያስተምርም ይህንን ትምህርት ቤት። ስለዚህ እንደሱ አይነት ነገር ውስጥ ይገባሉ፣ እንደሱ አይነት ድርጊት ውስጥ ይገባሉ። ከላይ የምናገኘው ቁሳዊ ከውጭ የምናገኛቸው ነገሮች ጊዜያዊ ደስታ ነው የሚሰጡ። ሰውም እንኳን ቢሆን አሁን ለምሳሌ የፍቅር ጓደኛ ላላችሁ ሰዎች፣ ትዳር ላላችሁ ሰዎች እናንተ መመስከር ትችላላችሁ። ያ ሰው መጥቶ ለእናንተ ደስታ ሊሰጣችሁ አይችልም። እናንተ ለራሳችሁ ደስተኛ መሆንን ካላወቃችሁ፣ እናንተ ለራሳችሁ እንዴት መደሰትን እንዳለባችሁ ካላወቃችሁ፣ ያ ሰው ሊሰጣችሁ የሚችለው ደስታ በጣም ውስን ጥቂት ነው። በጣም ጥቂት ነው። ያ ሰው መጥቶ ለእናንተ ደስታ ሊሰጣችሁ ሙሉ ደስታ ዘላቂነት ያለው ደስታ ሊሰጣችሁ አይችልም። ብዙዎች ላይ ደግሞ ታይቷል አይደል? ትዳር ላይ ምንም ሰው የራሱን ደስታ ማወቅ ካልቻለ እና መደሰት ካልቻለ ያ ሰው የፈለገ ነገር ቢጥር አንዳንድ ሰውን ሳያስደሰት ቀርቶ የሚታይበት ብዙ አይነት ትዳሮች አሉ። ያ ከባለ ትዳሩ ከትዳር አጋሩ አይደለም ችግሩ፣ ከዛው ከራሱ ሰው ነው ችግሩ። እንዴት መደሰት እንዳለበት ያ ሰው አያውቅም፣ አልተማረም፣ አልተማረችም። ስለዚህ እንዴት መደሰት እንዳለብን ማወቅ እና ከበስተጀርባ ያለው ሚስጥር ደስታ ምንድን ነው የሚለውን ነገር ማወቅ በጣም ጠቃሚና አስፈላጊ ነገር ነው ብዬ አስባለሁ። ለማንኛውም ስኬት ለማንኛውም ነገር ደግሞ የሚጠቅም አይደል? ለምን ደስተኛ ስንሆን የተሻለ መስራት እንችላለን። ደስተኛ ስንሆን የተሻለ መሆን እንችላለን። የተሻለ ሰው መሆን እንችላለን። ደስተኛ ስንሆን የተሻለ እናት፣ የተሻለ እህት፣ የተሻለ አባት፣ የተሻለ ወንድም፣ የተሻለ ጎረቤት መሆን እንችላለን ደስተኛ ስንሆን።
እነዚህ ነገሮች ላይ ግን እንደዛ ለመሆን ራሳችንን እንዴት ደስተኛ ማድረግ እንዳለብን፣ እንዴት ደስተኛ መሆን እንደምንችል፣ እንዴት ውስጣችን ያለውን ደስታ ገብተን ጨረፍ አድርገን ማውጣት እንደምንችል ማወቅ ስንችል ነው እንዲህ መሆን የምንችለው አይደል? ስለዚህ አሁን ከበስተጀርባ ያለውን ሚስጥር አስረድቻችኋለሁ። ደስታ ማለት ምንድን ነው? ደስታ ማለት ስሜት ነው። ሁላችንም እናውቃለን ስሜት እንደሆነ። ግን ደስታ ማለት ስሜት ነው። ከዛ በተጨማሪ ግን ደስታ ስሜት ነው። ኦኬ፣ እንዴት አድርገን ያን ስሜት ይሰማል? የምናስበው ሀሳብ ምንድን ነው የሚለውን ነገር ማየት ነው ትልቁ ሚስጥር። ትልቁ ሚስጥር ለምን ስሜት የሚፈጠረው ከሀሳብ ነው። እስከ ዛሬ ሳስተምር ሰምታችሁኝ የምታውቁ ከሆነ ይሄን ነገር ብዙ ቪዲዮዎች ላይ ደጋግሚያቸዋለሁ። የሚሰማችሁ ደስታ የሚመጣው ከምታስቡት ሀሳብ ነው። ስለዚህ አንድ ሰው የሆነ ነገር አደረገኝ፣ አንድ ሰው የሆነ ነገር በደለኝ ብላችሁ ደስታችሁ ሲነጠቅ፣ ልብ በሉ፣ ያ ሰው ያደረገው ነገር አይደለም ደስታችሁን የወሰደው። አይደለም፣ በፍጹም። እናንተ ያ ሰው ስላደረገው ነገር የምትሰጡት ትርጉም ነው። እናንተ ያ ሰው ስላደረገው ነገር የምታስቡት ሀሳብ ነው ስሜታችሁን የሚፈጥረው፣ ስሜታችሁን የሚፈጥረው። ለዚህም ነው ሰዎች አንድ ሰው የሆነ ነገር በድሏቸው አልፎ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት አልፎ ዛሬ ላይ ቆመው ሲያወሩት የሚንተከተኩት። ልክ ዛሬ በቃ አሁን ቅድም ላይ እንደተፈጠረ አድርገው የሚሰማቸው ስሜት ነው የምላችሁ። እንደዛ ሆኖ አይታችሁ አታውቁም ወይ? በራሳችሁ ላይም ደርሶ የሚያውቅ ከሆነ እንደሱ አይነት ነገር አጋጥሟችሁ አያውቅም? በሆነ ሰው ተናዳችሁ 3 ዓመት፣ 4 ዓመት፣ 5 ዓመት እናንተ ምትሆን ትችላላችሁ፣ ወይ ሌላ ሰው ሊሆን ይችላል። አልፎ ስታወሩትም ስቲል እንደዛ የሚያናድዳችሁ፣ አሁን የተፈጠረ ያህል የሚያናድዳችሁ ለምንድን ነው? ድርጊቱ አሁን እየተፈጠረ ነው እንዴ? አይደለም እንዴ? ተፈጥሮ ቆይቶ አልፏል እኮ ይሄ ነገር አይደል? ለምንድን ነው ያን ያህል ታዲያ የሚሰማችሁ? ያ ሰው ስላደረገው ነገር እናንተ አይምሯችሁ ውስጥ የምታስቡት ሀሳብ ነው ያንን ስሜት የሚፈጥርባችሁ። ገባችሁ? ስለዚህ ትልቁ ሚስጥር የደስታ ከበስተጀርባው ያለው ደስታችሁ ከሀሳባችሁ እንደሚመጣ ማወቅ ነው። ሀሳባችሁን ደግሞ መምረጥ ትችላላችሁ። በየቀኑ ሀሳባችሁን የመምረጥ እድል ተሰጥቷችኋል፣ ተሰጥቶናል። እንዳልኳችሁ ነው። እኔም አንዳንድ ጊዜ የሆነ ሰው ወንድም የሆነ ነገር አደረገ ብዬ ካኮረፍኩ በኋላ ወዲያው መለስ ብዬ ራሴን ቆም ብዬ ጠይቋለሁ። እንዴ ለምን? ክፋት ብሎ አላደረገው፣ መጥፎ ብሎ አላደረገው። እኔ ስለ እሱ ስላደረገው ነገር ምንድን ነው እያሰብኩ ያለሁት ብዬ ራሴን ጠይቃለሁ። ከዛ እያሰብኩ ያለሁትን ነገር ቆም ብዬ ሳያ፣ እሺ እንደዚህ ብዬ አሰብኩኝ። ትክክል ሊሆን ይችላል፣ ትክክልም ላይሆን ይችላል፣ አልጠየቅኩትም። እንደዚህ ይሄ ነገር እውነት ከሆነ ይሄኛውም እውነት ሊሆን ይችላል ብዬ ደግሞ ሌላ ሀሳብ አመጣል። ለምን? ሀሳብ በእጃችን ነው፣ የመምረጥ ፈቃዱ ተሰጥቶናል። እሺ፣ ስለዚህ ደስታችሁ ከሀሳባችሁ ከመጣ ሀሳብ ደግሞ መምረጥ እንደምንችል ማወቅ ነው የሚቀጥለው መንገድ ማለት ነው፣ ቀጣዩ መንገድ። ስለዚህ ደስታ ሁልጊዜም ውስጣችን ያለው፣ ልባችን ውስጥ፣ ውስጣችን፣ እኛ ውስጥ ነው ያለው አይደል? ስሜት ነው። ስሜት ደግሞ የሚመጣው ከምናስበው ሀሳብ ነው። የምናስበውን ሀሳብ ደግሞ መምረጥ እንችላለን፣ በማንኛውም ሰዓት፣ በማንኛውም ጊዜ። በጣም አመሰግናለሁ እያንዳንዳችሁ ኮሜንት እያረጋችሁ ላላችሁ፣ ላይክ እያረጋችሁ ላላችሁ፣ ላቭ እያረጋችሁ ላላችሁ እጅግ በጣም አመሰግናለሁኝ። በእውነት ሼር እያረጋችሁ ላላችሁ እጅግ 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 በጣም ነው አመሰግነው። ሼር ማድረግ ቀጥሉ። እየተወያየን ነው ዛሬ እንዴት ደስተኛ መሆን እንችላለን፣ በየጊዜው እንዴት ደስተኛ መሆን እንችላለን፣ በየቀኑ እንዴት ደስተኛ መሆን እንችላለን በሚል ርዕስ ነው ዛሬ እየተወያየን ያለ ነው። ትልቁን ሚስጥር እየነገርኳችሁ ነው። በእውነት እየቀለድኩ አይደለም። ይህንን ነገር ካወቃችሁ በህይወታችሁ ማንኛውም ቦታ ላይ ብትሆኑ፣ የትኛውም ቦታ ላይ ብትሆኑ እንዳልኳችሁ ነው። ዝቅ ያለም፣ መሀል ላይም፣ ትልቅም በሉት፣ ያላችሁበትን ቦታ የፈለጋችሁ ስም ስጡት፣ መደሰትን ማወቅ ግን ያስፈልጋችኋል በእያንዳንዱ የህይወት ክፍል ላይ በእያንዳንዱ የህይወት ስቴጅ ላይ ያስፈልገናል ለእያንዳንዳችን። ስለዚህ ደስታ የሚመጣው ከሀሳብ ነው። ሀሳባችሁ ምንድን ነው? እሷን ስታውቋት ሁሌ መደሰት ትችላላችሁ። ሁሌ ተሰጥቶናል፣ በእጃችን ነው። እሺ፣ ስለዚህ አሁን አንድ ምሳሌ ላጫውታችሁ። መስሪያ ቤት አንድ እኔ የምሰራበት መስሪያ ቤት አንድ
አብሮኝ ከሚሰሩ ሰዎች አንድ የተለመደ ነገር መጀመሪያ ነገራችሁ፣ ስለሱ ምሳሌ ከመናገሬ በፊት መስሪያ ቤት እዚህ ሀገር ስል አሜሪካ አካባቢ ላላችሁ ታውቁታላችሁ። በአብዛኞቻችሁ ሰላምታቸው ባለፋችሁ በገባችሁ ቁጥር ሀይ ሀይ ምናምን ይወዳሉ። ሀይ ሀው አር ዩ ጉድ ሞርኒንግ ምናምን የተለመደ ነገር ነው። እንዴት ናችሁ ደህና አደራችሁ ምናምን የሚባል ጥያቄ የተለመደ ነው። ከልብ እንዴት እንዳደራችሁ ማወቅ ፈልገው ላይሆን ይችላል፣ ግን ነው ተለምዶ ነው፣ ባህል ነው፣ እንደ ባህል ነው። ስለዚህ እንዴት አደርሽ እንዴት አደርግ በያለፋችሁ በገባችሁ ቁጥር እንደዛ የሚባባል ነገር አለ። ምን እንዳጤንኩ ልንገራችሁ። መስሪያ ቤቶች ውስጥ ማለት ነው፣ የተለያየ ቦታ ሰርቻለሁ። ምን እንዳጤንኩ ልንገራችሁ። እንዴት አደራችሁ ስትሏቸው በአብዛኛው ሰው አም ኦኬ አም ጉድ ኖ ግድማ የሚል የለም። በአብዛኛው ሰው አም ኦኬ አም ሂንግንግ ኢን ዴር ዋው ሌትስ ፍራይዴይ እንደዚህ አይነት መልስ ነው የሚሰጡት። አያችሁት? የትከሻ ሁኔታ የፊቴ ሁኔታ አለው ነገር መጥቻለሁ የሆነ በግድ እንደመጡ አድርገው ነው የሚገልጹት። በአብዛኞቹ ሁሉን ማለት ነው በአብዛኞቹ። አንዳንድ ሰዎች ሞቅ አድርገው በጣም ጥሩን ያለሁት ደህና ነው ያደርኩት ደንሽ አንቺስ ምናምን የሚሉ አሉ። አንዳንዶቹ ደግሞ ኦኬ የሚሉ አሉ። ስለዚህ አንዳንድ ሰዎች እንደዚህ በሚሉበት ሰዓት ትንሽ ጊዜ ከቆየ በኋላ ከለመድኳቸው በኋላ ዝም አልልም፣ እናገራቸዋለሁ። መልሼ እንደዛ ሲሉ መልሼ እጋፋቸዋለሁ። ለምን መሰላችሁ? ቅድም እንዳልኩት ነው ደስታ መደሰት ከፈለግን ሁሌ መደሰት እንችላለን። በእጃችን ነው። በሱ በደንብ አምናለው። እንዳልኩት ደግሞ አስረዳኋችሁ ከበስተጀርባ ያለው አይደለም ሳይንሱ ምን እንደሆነ። ስለዚህ እነዚህ ሰዎች መደሰት ከፈለጉ መደሰት እንደሚችሉ አውቃለሁ። ስለዚህ ዝም አልላቸው። አሞኬ ሲሉ ዝም አልላቸው። አንዱ የስራ ባልደረባዬ ምን እንዳለኝ ልንገራችሁ። እንዴት አደርክ እንዴት አደርሽ ነኝ። እግዚአብሔር ይመስገን በጣም ደህና ነኝ። እንደዚህ ነው የምመልሰው። በጣም ደህና ነኝ ብል ደስ ብሎ ነው የምመልሰው። ለምን ደህንነቴ በእውነት እግዚአብሔር የሚያስመሰግን ነገር ነው፣ የሚያስደስተኝ ነገር ነው። እየቀለድኩ አይደለም። ያ ሰው ግን ምን ብሎ መመለሰልኝ? አሞኬ አለኝ። አሞኬ አም ሄር። እሺ አልኩኝና ምንድን ነው ያልኩት ቀጥዬ፣ ዋይ ጀስት ኦኬ አልኩት። ለምን ለምን ኦኬ ብቻ ማለት አስፈለገ ብዬ ጠየቅኩት። ምን ማለትሽ ነው? በቃ አለው። መጥቻለሁ፣ ስራ አለኝ። ስለዚህ ስራ መኖሩ ጥሩ ነው። በቃ መጥቻለሁ አለው አለ። እሺ ለምን ከዛ በላይ መሆን አይችልም? ለምን ቆንጆ አይሆንም? ለምን ስራ መምጣት በጣም ደስ የሚል ነገር አይሆንም አልኩት። ስራ መምጣት የሚያስደስት ነገር አይደለም አለኝ። እርግጠኛ ነህ አልኩት። አዎ አለኝ። እሺ አንድ ጥያቄ ልጠይቅህ አልኩት፣ ፈቃደኛ ከሆንክ ስለው። እሺ አለኝ። በየቀኑ እየመጣ እየተነሳ የተዘጋጀ ስራ ትመጣለህ ትሄዳለህ አለና፣ ስለዚህ ነገ ጠዋት ለምሳሌ እንበል ከእንቅልፍ ነቃ እንደተለመደው አይምሮ ውስጥ ደስ የማይል ስራ ለመሄድ ደስ የማይል ስሜት እየተሰማ ሊሆን ይችላል። በዛ ሰዓት ራስን ካልጋ ላይ አንስተ ለመንቀሳቀስ ስትሞክር መንቀሳቀስ አትችልም እንበል፣ የሆነ ነገር ተፈጠረ መንቀሳቀስ አትችልም። ምን ነው የሚሰማው በዛ ሰዓት አልኩት። ሲደነግጥ ፊቱ ላይ አየሁት። በደንብ ነው የደነገጠው። እናንተም እንደዚህ ስል እንደሚያስደነግጣችሁ እርግጠኛ ነኝ። እንደዛ ስለው አዎ ልክ ነሽ እንዴ፣ በጣም የሚያስደስት ነገር ነው መምጣቴ አለ። መገኘቴ፣ ጤነኛ መሆኔ፣ መኪና አለኝ፣ መኪና ለድቼ መምጣቴ የሚያስደስት ነገር ነው። ራሱ መዘርዘር ጀመረ እያለ ስሜቱ ሲቀየር አየሁት። እዛው ስሜቱ እየተቀየረ መጣ። አሁን እዚህ ጋ የተፈጠረው ነገር ይሄ ጥሩ ምሳሌ ነው ያመጣውላችሁ። የተፈጠረው ነገር በደንብ እንድታዩልኝ ይፈልጋሉ። ምንድን ነው ልዩነቱ? መጀመሪያ ካለው ነገርና ቀጥሎ እኔ ካልኩት በኋላ ያለው ነገር ልዩነቱ ምንድን ነው? ይሄ ልጅ ህይወቱ በደቂቃ ተቀየረ? ተቀየረች? አልተቀየረችም? ይሄ ልጅ ህይወቱ በደቂቃ ውስጥ የሆነ ሚሊዮነር ሆነ? አልሆነም? ይሄ ልጅ በደቂቃ የሆነ ስልጣን ተሰጠው? አልተሰጠውም? ስሜቱን የቀየርኩት ምን በማድረግ ነው? የሚያስበውን ነገር በመቀየር ብቻ ነው። የሚያስበውን ነገር በመቀየር ብቻ ነው። ያው አንድ አይነት ህይወት ነው፣ ያው አንድ አይነት ኑሮ ነው። እዛችሁ በቆምንበት በዛች ደቂቃ ውስጥ ነው ሁሉ ነገር የተፈጠረው። ስለዚህ ይህ ማለት ነው ደስታ በእጃችሁ ነው። ለእያንዳንዳችን ተሰጥቶናል። እጃችሁን ሰንዝራችሁ ሳብ ማድረግ ብቻ ነው። እንደዛ ማድረግ ደግሞ የምችሉት በምታስቡት ሀሳብ ነው። ሀሳባችሁ የቱ ጋር ነው ያለው? ይሄ ልጅ
በጠዋት ተነስቶ ስራ መሄድን እንደ ግዴታ አይቶት ግዴታ መምጣት ስላለብኝ ነው የምመጣው ብዙ ስለዚህ አያስደስተኝም ያለው ልጅ በደቂቃ ውስጥ ተገልብጦ በጣም ደስተኛ ሆነ። እንዳልኩት ህይወቱ አልተቀያየረም። ምንም የተቀየረ ነገር የለም። የሚያስበው ነገር ብቻ ነው የተቀየረው። ማየት ከፈለግን፣ ማተኮር ከፈለግን፣ ልብ ማለት ከፈለግን ህይወታችን ውስጥ ሁሌም ቢሆን የፈለገው ቦታ ላይ እንሆን ሁሌም ቢሆን ቆንጆ ነገር አለ። ሁሌም ቢሆን ቆንጆ ያልሆነ ነገር አለ። የትኛውን ነው ማየት የምትፈልጉት? ምርጫችሁ ምንድን ነው? ይህ ነው ሀሳባችሁን መምረጥ ትችላላችሁ ስል ቅድም ይህ ማለቴ ነው። ሁሌም ቢሆን በህይወታችን ቆንጆ ነገር አለ። ሁሌም ቢሆን በህይወታችን ቆንጆ ያልሆነ ነገር አለ። የትኛውን ነው ማየት የምትፈልጉት? የትኛው ላይ ነው ማተኮር የምትፈልጉት? የትኛውን ነው ማሰብ የምትፈልጉት? ያ ለእናንተ የተሰጠ ምርጫ ነው። ምርጫ ነው። በደንብ እንድታጤኑልኝ ይፈልጋሉ። ለዚህ ነው ሰው የሰው ልጅ በየቀኑ ደስተኛ መሆን የሚችለው። በየቀኑ ከፈለጋችሁ ደስተኛ መሆን ትችላላችሁ። ቆንጆውን ነገር ማየት ስትችሉ፣ በተሰጣችሁ ነገር ማመስገን ስትችሉ። እንዳልኳችሁ ነው ይሄ ልጅ ነገ ጠዋት ካልጋው መነሳት ባይችል ጤናውን ተነስቶ ስራ መምጣቱ ስራ ራሱ አሁን ስራ በኮቪድ-19 ምክንያት ስራ የሌለበት ሰዓት ነው አይደል? ብዙዎቻችን ቤት ቁጭ ብለናል ያለ ነው። እንደዛ እንደ ቀልድ የታየ ስራ የሌለበት ሰዓት ነው አሁን። ጤና እንደ ቀልድ መታየት ያለበት ነገር አይደለም። እነዚህ ነገሮች ስታስቡ ሳትፈልጉ ያስደስታችኋል። ሳትፈልጉ የደስታ ስሜት ይሰማችኋል አይደል? ይህ ማለት ምንድን ነው? እነዚህ ነገሮች ሁሌም እኮ አሉ፣ እጃችሁ ላይ አሉ። የማየት ጉዳይ ነው፣ የማጤን ጉዳይ ነው፣ የማተኮር ጉዳይ ነው። ምረጡ፣ ምን ላይ ነው የምታተኩሩት? አንድ ሰው ቢያናድዳችሁ እንዳልኩት ነው ያ ሰው ያደረገው ነገር ሳይሆን እናንተ ያ ሰው ስላደረገው ነገር የምታስቡት ነገር ነው የሚያናድዳችሁ። ስለዚህ እሱን ሀሳባችሁን ቆም ብላችሁ መርምሩት፣ ጠይቁት፣ ጠርጥሩት። በእናንተ አይምሮ ትክክል ልትሆኑ ትችላላችሁ። ያሰባችሁት ሀሳብ ግን እስቲ ቆም ብላችሁ አስቡት። በዛ ሰው አይምሮ ግን እንዴት ተብሎ ሊሆን ይችላል ይሄ ነገር የታየው ብላችሁ አስቡት። ሌላ ሀሳብ ይመጣላችኋል። ያ ሀሳብ ሳትፈልጉ ስሜታችሁን እየቀየረው ይመጣል፣ ወደዳችሁም ጠላችሁ። አይምራችን ከሰውነታችን ጋር የተያያዘ ነው። እሺ፣ ይነጋገራል። ባለፈው ማስረድቻለሁ፣ እሱን ነገር መልእክት ይልካል። ስለዚህ ሁልጊዜም ቢሆን ደስተኛ መሆን ትፈልጋላችሁ? እውነት ትፈልጋላችሁ? ከልባችሁ የምትፈልጉ ከሆነ በቻችሁ ነው። የቱ ላይ ነው የምታተኩሩት? የትኛውን ነው የምታዩት? ምርጫው የእናንተ ነው። ምርጫው የእናንተ ነው። የፈለገ ሀብት ቢደረደር እንዳልኳችሁ ነው፣ የፈለገ እውቀት ብትደረድሩ፣ የፈለገ ዲግሪ ብትደረድሩ፣ እሱ ዘለቄታነት ያለው ደስታ ይሰጣችሁ። ደስታ የሚሰጣችሁ የምታስቡት ሀሳብ ነው። የምታስቡት ሀሳብ ደግሞ ውስጣችሁ ነው ያለው። እሱን ደግሞ መምረጥ ትችላላችሁ። አሁን እንዳልኳችሁ መምረጥ ትችላላችሁ፣ በእጃችሁ ነው። ስለዚህ ሁልጊዜም ቢሆን ስሜታችሁ ከደስታ ውጭ ሲሆንና እናንተ ደግሞ ደስታን ከሆነ የፈለጋችሁት ምንድን ነው እያሰብኩ ያለሁት ብላችሁ ቆም ብላችሁ ራሳችሁን ጠይቁት። አሁን በዚች ደቂቃ ውስጥ ምንድን ነው እያሰብኩ ያለሁት ብላችሁ ራሳችሁን ጠይቁት። ያላችሁ እምነት ምንድን ነው? ስለ ዓለም ያላችሁ እምነት ምንድን ነው? ስለ ትዳር አጋራችሁ ያላችሁ እምነት ምንድን ነው? ስለ ጓደኞቻችሁ ያላችሁ እምነት ምንድን ነው? ስለምንድን ነው የምታስቡት? ስለ ልጆቻችሁ ፍቅር ነው የምታስቡት? ስለ ቤተሰቦቻችሁ ፍቅር ነው የምታስቡት? ስለ ዓለም ቆንጆ ነገሮች ነው የምታስቡት? ወይስ ስለምንድን ነው የምታስቡት? ቆም ብላችሁ እሷን ጠይቁ፣ እሷን መርምሩ። እሷ ነች የደስታ ቁልፍ። አለቅ እሷ ነች የደስታ ቁልፍ። ወደዳችሁም ጠላችሁም፣ እመኑኝ አትመኑኝም፣ ከፈለጋችሁ የፈለገ ቦታ እዚህ ጋር ስደርስ ነው የምደሰተው የምትሉት ቦታ እዛ ጋር ስትደርሱ ለትንሽ ጊዜ ትደሰቱና ተመልሶ አሁን በዚህ ደቂቃ በዚህ ሰዓት እያል የሚሰማችሁ ስሜት ላይ ተመልሳችሁ ቁጭ ነው የምትሉት። እመኑኝ፣ ያ የምትጠብቁት ነገር
ትዳርም ከሆነ የምትጠብቁት ሰው መጥቶ እናንተ የምትጠብቁትን ደስታ አይሰጣችሁም። ለምን? እናንተ ውስጣችሁን አላስተካከላችሁም። እናንተ ውስጣችሁን፣ አመለካከታችሁን፣ አስተሳሰባችሁን የቱ ጋር እንደምታተኩሩ ስለምን እንደምታስቡ አላስተካከላችሁማ። ስለዚህ ያ ሰው መጥቶ የሚቀይርላችሁ ምንም ነገር የለም። እናንተ መቀየር ከፈለጋችሁ ራሳችሁ መቀየር የምትችሉት ራሳችሁ ናችሁ። ሌላ ሰው መጥቶ ምንም ሊያደርግላችሁ አይችልም። ሀብት መጥቶ ምንም ሊያደርግላችሁ አይችልም። ድህነትም ቢሆን ምንም አይወስድባችሁም። ማጣትም ምንም አይወስድባችሁም። የምሬ ነው የምላችሁ። መውደቅ ምንም አይወስድባችሁም። ስለ ደስታ ሲመጣ ማለት ነው። ደስታችሁ የሚነጥቋችሁ ነገሮች እነዚህ አይደሉም። ደስታችሁ የምትነጥቁት ራሳችሁ ናችሁ። ራሳችንን እኔ ራሴ እነህንን ነገር በህይወቴ ስተገብረው የኖርኩት ነገር ነው። ግን አንዳንድ ጊዜ አያመልጠኝም ማለት አይደለም። አንዳንድ ጊዜ ረሳውና ጭልጥ ብዬ በድሮ አስተሳሰብ ይሄዳለሁ እንዳልኳችሁ ነው። ከዛ ራሴ ግን ቆም ብዬ ጠይቋለሁ፣ ምንድን ነው ቆይ እያሰብኩ ያለሁት አሁን እንደዚህ የሚያደርገኝ እንዲህ አይነት ስሜት እንዲሰማኝ የሚያደርገኝ ነገር ምንድን ነው ምንድን ነው ብዬ ጠይቃለሁ ራሴ። ያኔ ነው የማስበውን ነገር መቀየር ስችል ስሜቴን መቀየር የምችለው ማለት ነው። ስሜቴን መቀየር የምችለው ማለት ነው። ገባችሁ? ስለዚህ ትልቁ ቁልፉ ሚስጥር እሱ ነው። በእውነት እጅግ በጣም አመሰግናለሁ። ብዙዎቻችሁ ጆይን አድርጋችሁ ይታየኛል። ላይኮቻችሁ ሲመጡ፣ ላቮቻችሁ ሲመጡ ይታየኛል። አንዳንድ ጥያቄዎች እየገቡ ስለሆነ በዚሁ ጉዳይ ላይ እስኪ ጥያቄዎቻችሁን ልመልስ እና ወደ ንግግራችን እንቀጥላለን ማለት ነው። ስለዚህ ቁልፉ ነገር ግን እሱ ነው እንድታቆልኝ የምፈልገው ነገር እሺ ሚኮ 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 ጥሩ ስሜት ላይ አይደለሁም፣ አግዙኝ ወገኖች ብሏል ሚኮ። የመለስኩልህ ይመስለኛል ጥያቄ። ይህ እንግዲህ በፊት ጥያቄ ነው። ስለዚህ ስሜትህን መምረጥ የምትችለው አንተ ነህ። እሺ ስሜትህ ደግሞ የሚመጣው ከሀሳብህ ነው። ስለዚህ ጥሩ ስሜት እየተሰማህ አይደለም? እሺ ራስን ቆም ብለህ ጠይቀው፣ ስለምንድን ነው እያሰብክ ያለው አሁን? መልካም ፈቃድ ከሆነ እዚህ ብትነግረን ብትጽፍልን ኮሜንቱ ላይ ደስ ይለኛል። ስለምንድን ነው እያሰብክ ያለው? ሀሳብን ራሱን እሱን ስታውቀው ይገባሃል ስሜቱ ከየት እንደመጣ፣ ያ ደስ የማይለው ስሜት። ስለዚህ ሌላ ነገር ማሰብ ትችላለህ። ምርጫው በእጅህ ነው። እሺ ሚኮ ቴንክ ዩ ሶ ማች ለጥያቄ፣ በጣም ቆንጆ ጥያቄ ነው። ሀና ደግሞ ምላች መስላችሁ ማርያም፣ በበኩሌ ማንኛውም ሰው ሙሉ ደስታ ማግኘት የሚችል አይመስለኝም። ሁሌም የጎደለ ነገር ይኖራል። እስኪ ንገሪኝ፣ ሁሉም ነገር ሙሉ ደስተኛ የሆነ ሰው ይኖራሉ ያለች ሁሌም የጎደለ ነገር ይኖራል ብላልቻና፣ በትክክል ሰዎች ነን እንዴ! ሁሌም የጎደለ ነገር ይኖራል። ቅድም ብያለሁኝ፣ በህይወታችን ሁል ጊዜም ቢሆን ቆንጆ ነገር አለ፣ ቆንጆ ያልሆነ ነገር አለ። ሁሌም የትኛውን ነው እያየሽ ያለሽ? ውሃና የትኛው ላይ ነው ማተኮር የምትፈልጊ? ውሃና ምረጪ፣ ምርጫው ያንቺ ነው። ትልቁ ጥያቄ እሱ ነው። ለምን መሰለሽ? ምናልባት ህፃናቶች ሆነን ይሆናል፣ በጣም ትንሾች ሆነን ይሆናል ብዙ የሚያስደስተን ነገር በዝቶ የሚያሳዝነን ወይም የሚያስከፋን ነገር፣ ጥሩ የማያሰማን ነገር ያለው። ከተወሰነ እድሜ በኋላ ግን ህይወት ሙሉ ለሙሉ 100% ሞልቶ አልጋ በአልጋ ሆኖ የሚሆንበት ሁኔታ የለም የለም። ቢሆን ራሱ ችግሩ መልኩን ቀይሮ ገልብጦ በሌላ መልክ ይመጣል፣ ሌላ ነገር ይመጣል። ይሄኛውን ስታልፊው ሌላ ነገር ይመጣል። ነገሮች ደግሞ ቢመቻችሁ እውነቱን ለመናገር ሁሌ ደስተኛ አንሆንም። ለምን መሰላችሁ? እኛ ሰዎች ስንባል በተፈጥሮ ምንድን ነን? ቅድም እንዳልኩት ነው፣ በእጃችን የያዝነው ነገር አናመሰግንም። በእጅ ያዙት ወርቅ እኮ ደስ የሚል አባባል ነው፣ የሀገራችን አባባል። በእጃችን ያለን ነገር ይዘን አናመሰግንም። ሰዎች ስንባል በአጠቃላይ ሁሉ ነገር ቢመችልን ኖሮ አንዱም ነገር አይመቸልም። ለምን ሁሉ ነገር ሲመችልን አናመሰግንማ? ባለን መደሰት አለመድንማ። ስለዚህ ሀና ሁሉ ነገር ሲሟላልኝ ነው የምደሰተው ብለሽ የምጠብቂ ከሆነ በጣም አዝናለሁ እንደዚህ ብዬ በመናገሬ፣ ግን መቼም ደስተኛ ሳትሆኚ ነው ከዚህ ዓለም የምትለዩ። በግልጹ ነው የምነግርሽ። መቼም ደስተኛ መሆን ከፈለግሽ ሁሉ ነገር እስኪሟላልሽ አጠብቂ። እንደዛ ብሎ ነገር የለም የሚሟላልን፣ ሁሌም ሁሌ የሚሟላልን ጊዜ የለም። ምናልባት የተወሰነ ቀን ቆንጆ ሊሆን ይችላል፣ ተመልሶ ግን የሆነ ነገር ይጎላል።
ደስተኛ መሆን ከፈለግሽ በህይወትሽ ቆንጆ ነገር አለ። ማየት ከፈለግሽ፣ ማተኮር ከፈለግሽ፣ ልብ ማለት ከፈለግሽ በህይወትሽ ላይ እያሉ በጣም ብዙ ቆንጆ ነገሮች አሉ። እነሱን ነገር እባክሽ ቆም ብለሽ እስቲ ምንድን ናቸው ብለሽ ጠይቂ ራስሽን። እነሱ ነገሮች ላይ ስታተኩሪ ደስታሽን ታገኘዋለሽ። እነሱን ነገሮች ስታይ ደስታሽን ታገኘዋለሽ። እሺ ሀና፣ ስለዚህ ሁሉ ነገር እስኪሞላልሽ ከጠበቅሽ አዝናለሁ። መቼም ደስተኛ መሆናችሁ አማኑኤልም ጥሩ መልስ መልሶልሃል። ደስታን ለመፍጠር የግድ ምክንያቶች መኖር አሉበት ብዬ አላምንም ብሏል። ራሳችን ሁሌም ካላስደሰትን በቀር በፍጹም ሰው እንደመሆናችን መጠን ምድራዊ ነገር ሊያስደስቱን አይችልም። እንደሚመስለኝ ከሆነ እንደዚህ ነው ብሏል። እሺ ሌላ ጥያቄ ደግሞ ደስተኝነትን ለመጨበጥ የግድ ከችግሮቻችን መመንጨት አለበት ይላል ጥያቄው። ከዛ ይቀጥላል። ደስታ በሀዘን እና በጭንቀት በችግር ውስጥ የለም የሚል ሀሳብ ነው በንግግሮች ውስጥ እያንጸባረቅሽ ያለሽው እና አስተዊበት። ደስታ እንዴት እንዴት ደስታ በሀዘን እና በጭንቀት በችግር ውስጥ የለም አላልኩም አላልኩም አላልኩም። አሚዲያ እንግዲህ በጣም ጥሩ ጥሩ ጥያቄ ነው የጠየከኝ። ለሌሎችም ያልገባቸው ነገር ካለ እንዳስተምር ማለት ነው። ሰው ጥሩ ጥያቄ ነው። እንደዛ ከሆነ የገባችሁ ደግሜ ያስረዳችኋለሁ። በችግር ውስጥ ደስታ የለም አላልኩም አለ። በመከራ ውስጥ ችግር የለም አላልኩም አለ። እንዳልኩት ነው። አሁንም ደግሜ ደግመዋለሁኝ። ሁሌም በህይወታችን ውስጥ ስንኖር ችግር መከራ ያለ ነገር ነው። በሁላችንም ውስጥ ያለ ነገር ነው። ደረጃው ሊለያይ ይችላል፣ አይነቱ ሊለያይ ይችላል አይደለ? ሁል ጊዜም በህይወታችን የሆነ ነገር አለ። የሌለብን አለን እዚህ ውስጥ አሁን ምንም ችግር የሌለብን አለን? ችግሩን እናተኩር ብለን ካሰብን አለን አይደለ? አሁን ግን እየተናገርኩ ያለሁት ኦሚዲያ ምን መሰለ ስሜትህን ሌላ ነገር አይደለም። ስሜት ውስጥህን ደስታ እንዲሰማው ነው የምትፈልገው? እንግዲያውስ ደስታ እንዲሰማ ከፈለግ በህይወት ውስጥ ያሉ ቆንጆ የምትላቸው ጥሩ የምትላቸው ነገሮች ላይ አተኩር። ምርጫ ነው፣ አለመምረጥ ትችላለህ። እሺ፣ እንደዚህ ስላችሁ ግዴታ ነው እያልኩ አይደለም። አለመምረጥ ትችላላችሁ። አይ አልፈልግም መደሰት፣ እኔ ስለ ችግሬ እያሰብኩኝ ስለ መከራ እያሰብኩኝ መኖር ነው የምፈልገው የምትሉ ምርጫችሁ ነው። እንድታውቁት የምፈልገው ነገር ግን ምርጫ እንደሆነ ነው። የምታስቡት ሀሳብ ምርጫ እንደሆነ እንድታውቁ ነው። የምታስቡት ሀሳብ ደግሞ ስሜታችሁ እንደሚፈጥር እንድታውቁት የሚፈልገው ትልቁ ሚስጥር እሱ ነው። ካላመንከኝ ኦሚዲያ ሞክረው፣ ካላመንከኝ ሞክረው። አሁን እዚህ ጋር አንዳንድ ነገሮች ሳስረዳችሁ በደንብ ሊገባችሁ የሚችለው ምን ስታደርጉት መሰላችሁ? ወስዳችሁ ስትጠቀሙበት ነው፣ ወስዳችሁ ስትሞክሩት ነው የምታውቁት እውነታው፣ የሚገባችሁ እውነታው። የኔን ቃል አትውሰዱ፣ ሞክሩት ሞክሩት። ስለዚህ ኦሚዲያ ሞክረው። በችግር ውስጥ ደስታ አለ። በችግር ውስጥ ሆነ የሚያስደስቱ ነገሮች፣ በህይወት ውስጥ መልካም የሆኑ ነገሮች፣ በህይወት ውስጥ ቆንጆ የሆኑ ነገሮች፣ ቤተሰቦች፣ ቤተሰቡ፣ የቤተሰቦች ፍቅር፣ ልጆች ካሉ የልጆች ፍቅር ብታስብ፣ ዓለም ላይ ያሉ ቆንጆ ነገሮችን ብታስብ፣ ደስታ ካልተሰማ በእውነት ነው የምልህ ደውልልኝ። ምንም ጥያቄ የለኝም። ደውልልኝ፣ አስረዳሃለሁ። በደምብ ያ ማለት ነው። ሞክሩት። የኔን ቃል አትውሰዱ፣ ሞክሩት። እኔ እያስረዷችሁ ነው ከበስተጀርባ ያለውን ምንድን ነው የሚለውን እንጂ ማድረግ አለባችሁ እያልኩ አይደለም። ውሰዱት፣ ሞክሩት። ከጠቀማችሁና ከፈለጋችሁ አድርጉት። ግን ያ ነው ደስተኛ። እኔ ደስተኛ አይደለሁም፣ ደስተኛ መሆን አልችልም፣ በህይወቴ ምንም ነገር የለኝም ምናምን ብለው ብዙ ለሚያማርሩ ሰዎች ግን፣ በተጨማሪ ደግሞ እንዴት ደስተኛ መሆን እንችላለን ብለው ለጠየቁኝ ሰዎች ግን ይሄ ነው ትልቁ ሚስጥር፣ ይሄ ነው ትልቁ ምላሽ። እሺ ቴንክ ዩ ሶ ማች ለጥያቄ፣ በጣም ነው የማመሰግነው። እሺ
ሀና ባለኝ ነገር ደስተኛ ነኝ፣ መልስሽ አስደስቶኛል፣ አመሰግናለሁ ብላለች። በጣም አመሰግናለሁ እኔም አዎ። እሺ ኮማንደር ደግሞ ምን ብሏል? የሰው ፍላጎት መቼም ሙሉ አይሆንም፣ የተመኘውን እያገኘን እንደገና በሌላ ምኞት ደስታችን ይጠፋል ብሏል። ስለዚህ ለዛ ነው ይህንን እያስረዱ ያለሁት ኮማንደር። ትክክል። ምንድን ነው ማወቅ ያለብን ነገር? ነገሮችን ደስታችንን ከሌላ ነገር ከጠበቅን፣ የሆነ ነገር ሳገኝ፣ የሆነ ነገር ቦታ ላይ ስደርስ፣ እንደዚህ ስሆን፣ እንደዚህ ሳረግ፣ ይሄኛው ሲመጣ ካልን ደስታችን እየጠበቅን ያለ ነው ውጭ ከሚመጣው ነገር ነው፣ ከኛ ውጭ ካለ ነገር ነው። እንደዛ ሲሆን ኮማንደር ልክ እንዳልከው ዘላቂነት የሆነ ደስታ አይኖረንም። ዘላቂነት የሚኖረን ደስታ የምናስበው ሀሳብ ምን እንደሆነ እያወቅን በእያንዳንዷ ሁኔታ በእያንዳንዷ ክስተት የምናስባትን ሀሳብ እያጠናን እሱን መቀየር ስንችል ብቻ ነው ብቻ ነው ማለት ነው። እሺ ሌላ ጥያቄ ካለ እስኪ ጥያቄዎች እየፈለግኩኝ ነው። በጣም ደስ ይላል በእውነት ኮሜንቶቻችሁ ሲመጡ እየታዩኝ ነው። እጅግ በጣም አመሰግናለሁ። ላይክ እያደረጋችሁ ላቮቻችሁ ሲመጡ ይታየኛል። በጣም ነው ደስ የሚሉት። ሼር እያደረጋችሁ ላላችሁ ደግሞ በጣም የከበረ የከበረ ምስጋናዬን አቀርባለሁኝ። በእውነት ደስ ይላል ሁላችሁም ከኔ ጋር ጆይን አድርጋችሁኝ ዛሬ እየተወያየን ስላለን። በኋላ ለመጣችሁ ደግሞ ዛሬ ደስ የሚለው ዜና ስድስተኛ ወሬ ነው እንደዚህ ላይቭ እናንተ ጋር መግባት ከጀመርኩኝ በተከታታይ ማለት ነው። ስለዚህ በዓል ነው ዛሬ። እንኳን አደረሰን ለስድስተኛ ወር እና እዚህ ላደረሳችሁኝ ደግሞ እያበረታችሁ እየደገፋችሁ በርቺ አይዞሽ እያላችሁ ኮሜንት እያደረጋችሁ ላይክ እያደረጋችሁ ሼር እያደረጋችሁ ላበረታችሁኝ እዚህ ላደረሳችሁኝ ደግሞ እጅግ በጣም በጣም ነው ማመሰግነው። በዚህ አጋጣሚ ማመስገን የምፈልገው እሱን ነው ማለት ነው፣ እናንተን ነው። ይቅርታ። እሺ ጥያቄ ካለ ጥያቄዎቻችሁን ልይና በጣም ጥሩ። እሺ ሌላ ጥያቄ እዚህ ጋር ካለ ምንም አይደል፣ ምንም አይደል ኮማንደር፣ አመሰግናለሁ ብላል። ምንም ችግር የለም። ሉማያ ቴንክ ዩ ሶ ማች ፎር ጆይኒንግ ዛሬ መጀመሪያ ነው ብላለች። ዋልካም ዋልካም ዋልካም። በጣም ነው የማመሰግነው ሁላችሁም ዛሬ ስለመጣችሁ። እንኳን በደህና መጣችሁልኝ ብያለሁ ዛሬ ለመጣችሁ፣ በዩቲዩብ ለመጣችሁ ለመጀመሪያ ጊዜም በጣም ነው የማመሰግነው። ሰብስክራይብ ማድረግ እንዳትረሱ። በፌስቡክም በዩቲዩብ ነው ጆይን ያደረግኳችሁ የሚመቻችሁ ላይ እንድትሆኑ በሚል ማለት ነው። ዛሬ እየተነጋገርን ያለ ነው እንዴት ደስተኛ መሆን እንችላለን። በየጊዜው ነው በየቀኑ ደስተኛ መሆን ከፈለጋችሁ መሆን ይቻላል። ከፈለጋችሁ ነው ያልኩት፣ ግዴታ አይደለም። ከፈለጋችሁ ነው ያልኩት። ካልፈለጋችሁ መሆን አያስፈልጋችሁም። ግን እንፈልጋለን እንዴት ላድርግ ብላችሁ ለጠየቃችሁኝ መልሱ ትልቁ መልስ ነው ዛሬ ይዤላችሁ የመጣሁት እና ትልቅ ሚስጥር ነው ይሄ ነገር፣ ማወቅ ያለብን ትልቅ ሚስጥር ነው። ይሄንን ነገር የትም አያስተምሩንም፣ ትምህርት ቤት አያስተምሩንም። ራሳችንን ማወቅ ያለብን ይህን ነገር ፈልገን። ስለዚህ ይህን ነገር እንድናውቀው ፈልጋለሁ። እንዳልኳችሁ የትም ቦታ ድረሱ፣ የትኛውም አይነት ስኬት ይኑራችሁ፣ የትኛውም አይነት ዲግሪ ይኑራችሁ፣ የትኛውም አይነት ችግር ውስጥ ኑሩ፣ የትኛውም አይነት ውድቀት ውስጥ ሁኑ፣ ይህንን ነገር ማወቅ ለስኬት ይጠቅማቸዋል። ይህን ነገር ማወቅ የተሻለ ሰው እንድትሆኑ ያደርጋቸዋል። የተሻለ ሰው ለራሳችሁ ብቻ ሳይሆን የተሻለ ሰው ለምትወዷቸው ሰዎች መሆን ትችላላችሁ። ለልጆቻችሁ፣ ለባል፣ ለሚስት፣ ለእናት፣ ለአባት፣ ለወንድም፣ ለእህት የተሻለ ሰው መሆን ትችላላችሁ ደስተኛ ስትሆኑ። ስለዚህ ደስተኛ መሆን የሚቻለው እንዴት ነው? ደስታ ምንድን ነው የሚለውን ነው እየተነጋገርን ያለ ነው። ሀረግ ግድ ነው ደስተኛ መሆን መቼም ደስታን የሚጠላ ያለ አይመስለኝም ብላለች። እኔም የሚጠላ ያለ አይመስለኝም። እኔ በበኩሌ በጣም ነው የምወደው። ስለዚህ በተቻለኝ አቅም ደስተኛ ለመሆን ነው የምሞክረው እና እንዴት ደግሞ እንደማደርገው ዛሬ እያስተማርኳችሁ ነው። ሚስጥሩን እያስተማርኳችሁ ነው። እሺ ቃል ሌላ ቃል ጥያቄ አላት። ሁልጊዜ ደስተኛ ለመሆን እጥራለሁ፣ ግን ነገሮች ይደራረባሉ እንዲያውም ብስጭት ያመጣል አለች። እውነትሽን ነው ቃል እንዴ፣ እንዳልኩት ነው ሰው ሆነን
በቃ ካለ ችግር ልንኖር አንችልም፣ ካለ መከራ ልንኖር አንችልም። እስካሁን እንግዲህ እንዳያችሁት ነው። ስንትም ዓመት ኖራችሁ ስንትም ዓመት አይታችሁታል በህይወታችሁ አይደል? አለምንም ችግር አለምንም መከራ ሁሉ ነገር ጸጥ ብሎ ብዙ ዓመት ሊቆይ አይችልም። እንደዛ ብሎ ህይወት የለም። ሰው እንደመሆናችን መጠን አብሮ የተሰጠን ነገር ነው መከራ፣ ችግር። እሱን እያሸነፍን እሱን እያለፍን በመጣን ቁጥር የተሻለ ሰው እየሆንን ነው የምንመጣው። እየበረታን ነው የምንመጣው። እየጠነከርን ነው የምንመጣው። ሌላ ሰው እየሆንን ነው የምንመጣው። ችግርና መከራ ሊገርፉን የመጡት ሊያስተካክሉን፣ ከዚህ ከዛ እያደረጉ ቀጥ ሊያደረጉን የመጡት ለመጥፎ አይደለም። እሺ የመጡት ግን ይከብዳሉ፣ አይከብዱም ማለት አይደለም። ያስጨንቃሉ፣ ያስከፋሉ፣ ያናድዳሉ። ይገባኛል። ያ ሁሉ ችግር እያለ ግን ቃል ያ ሁሉ ነገር እያለ ደስተኛ መሆን ከፈለግሽ የፈለገ ነገር ቢደራረብ በህይወትሽ ውስጥ ቆንጆ ነገር አለ። የፈለገ መጥፎ ነገር ቢደራረብ በዛው ልክ ደግሞ ብዙ ቆንጆ ነገር አለ። አደለቃ የለም? እስቲ ንገሪኝ፣ በህይወትሽ ውስጥ በአሁኑ ሰዓት እስቲ ጥሪልኝ፣ ቆንጆ የምትያቸው ነገሮች። አንቺን ካልመለሽ እኔ ብቻ ሳልሆን አድማጮቼ፣ ቤተሰብ በአጠቃላይ እዚህ ጋር ሊያግዝሽ ይችላል። እስቲ የምትገምቱት እናንተ ንገሯት። ቃል ምን አለ በህይወትሽ በአሁኑ ሰዓት በጣም ቆንጆ ደስ የሚልሽ ነገር ስታስቢው በእውነት የምትኮሪበት ወይም በጣም የምትወጁ ነገር ወይም በጣም የሚያስደስትሽ ነገር ምንድን ነው? እስቲ ንገሪ። የለም፣ ምንም ነገር የለም። የለም ካልሽ እኔ ብቻ ሳልሆን አድማ እንዳልኩሽ ቤተሰቡ በአጠቃላይ እዚህ ጋር ያግዝሻል። ቃል ስለዚህ ንገሪ፣ በአሁኑ ሰዓት በአንቺ ህይወት ውስጥ ቆንጆ የምትዩ ነገር የሚያስደስትሽ ነገር የምትወጁ ነገር ምንድን ነው? ቃል ሰዓሊ ነኝ እሱ ያስደስተኛል ብላለች። በጣም ጥሩ። ስለዚህ ሌላስ ታዲዮስ በፌስቡክ ላይ ምን ብሎሻል መሰለሽ? በህይወት መኖርሽ ብሏል። በህይወት መኖርሽ። ሌላስ እስቲ አግዟል። ኢማን ደግሞ ፌስቡክ ላይ ሊያም ብላሻለች መሰለሽ፣ ምናልባት ሙሉ ጤንነት ካላት ብላለች። ሙሉ ጤንነት ካለሽ እሱም አንድ ነው። ድምፃዊ ነኝ ብላለች ቃል። በጣም ጥሩ። እሺ ቤተሰብስ እየሰጠሽን ያለውን ኮሜንት ሰማሻቸው? ጤነኛ ነኝ ብላለች፣ ኮንፈርም አድርጋለች። በጣም ጥሩ አይሻቸው። እነዚህ ቆንጆ ነገሮች በህይወትሽ፣ እነሱን ነገሮች ምን ያህል ቆም ብለሽ ታስቢያቸዋለሽ? አዜብ ሄልት ላይፍ ወርክ ብላለሽ። ስለዚህ ስራ ካለሽ፣ ጤና ካለሽ፣ ህይወት ካለሽ እነዚህ ቆንጆ ነገሮች ናቸው፣ የሚያስደስቱ ነገሮች ናቸው፣ የሚያስደስቱ ነገሮች ናቸው አይደል? ትስማሚያለሽ ቃል? እነዚህ ነገሮች ግን ምን ያህል ቆም ብለሽ አስበሻቸው ታውቂያለሽ? ነገሮች ሲደራረቡብሽ፣ ችግሮች ሲደራረቡብሽ፣ መከራ ሲደራረብብሽ፣ መከራውን እንጂ የምታስቢው ችግሩን እንጂ ብዙ ጊዜ ሲያተሽ የምታስቢው እነዚህ ነገሮች አታስቢያቸው አይደል? ከተሳሳትኩ አስተካኪ። እነዚህ ነገሮች ቆም ብለሽ ብዙ ጊዜ አታስቢያቸው። ነገሮች ሲደራረቡ፣ ችግሮች ሲመጡ በአብዛኛው ጊዜ የምታስቢው ትኩረትሽ የሚሆነው ችግሮቹ ላይ ነው። ይህንን የምልሽ ዝም ብዬ አይደለም፣ ከራሴ ተለምዶ ነው። እሺ ስለዚህ እንደ ሰው መሆና እንደ ሰው ደግሞ እንደዛ ነው። ችግር ሲኖር ችግር ላይ ነው የምናተኩረው። አይምሯችን የተሰራው ችግር ካለ ችግሩ ላይ እንዲያተኩር ተደርጎ ነው የተሰራው። ለምን አይምሯችን ሁሌ የምላችኋለው ከአደጋ ሊጠብቀን ነውና የተሰራው፣ ከአደጋ ሊጠብቀን ነውና የተሰራው። ስለዚህ በተቻለው አቅም አደጋ ካለ ችግር ካለ እሱ ላይ ነው ማተኮር የሚፈልገው። ስለዚህ በእንደዚህ አይነት ሰዓት፣ በእንደዚህ አይነት ሁኔታ ምን ያህል ሰዓት ምን ያህል ጊዜ ስለ እነዚህ ነገሮች አስበሽ ታውቂያለሽ? በችግርሽ ሰዓት፣ መከራ በሚበዛበት ሰዓት ምን ያህል ጊዜ አስበሽ ታውቂያለሽ? እኔ ሙሉ ጤነኛ በመሆኔ ያስደስተኛለሽ ብላለች አና። በጣም ጥሩ።
አዎ በጣም ጥሩ። እሺ፣ ቃል ኪዳን አይ ኦልዌይስ ካውንት ማይ ብለሲንግስ ዳትስ ኢት አይም ኦልዌይስ ሃፒ ብላለች። በቃ ለሁሌም ጊዜ መደሰት ይቻላል ወይ? አዎ ይቻላል። ይኸው ሌላ ምስክር እዚሁ ከአድማጮችን ቃልዬ መታ ተናግራለች። እንዴት ነች ቃልዬ? በዛው ምን ብላለች? ሁሌም ደስተኛ ነኝ። ደስተኛ መሆኖ ደግሞ የተሰጡኝን ከላይ የተሰጡኝን ብለሲንጎች ስለማስብ ነው ብላለች። ስለዚህ ምርጫ ነው፣ ደስታ ምርጫ ነው። ቃል ኪዳን የተሰጧትን ብለሲንጎች በማሰብ እየመረጠች ሁሌም ደስተኛ ነች። ይችን ልጅ በአካል አውቃታለሁ እና እውነቷን ነው፣ ሁልጊዜም ደስተኛ ነች። እኔ ሰዓት ሁሌ ደስተኛ ነች። ኢማን ደግሞ ሰርታ ራሷን ማስተዳደር ከቻለች የሰው እጅ አለመጠበቅ ራሱ ራሱን የቻለ አንድ ደስታ ነው ብላለች። በትክክል ስለሽ አይሻቸው ምክንያቶች ብዛቱ እነዚህን ነገሮች ግን አታስቢያቸው ማለት አዎ፣ ነገሮች ሲደራረቡ ያለኝንም እረሳዋለሁ ብላለች ቃል። ስለዚህ እሱ ጋ ነው ዋናው ትልቁ ቁልፉ ቃል እሱ ጋ ነው። ነገሮችን ቢደራረቡብሽ መደሰት ትፈልጊያለሽ። ስለዚህ መደሰት ስትፈልጊ ቆም ብለሽ ስለተሰጠሽ እግዚአብሔር ስለሰጠሽ በምታምኚው የሰጠሽ ከላይ የሰጠሽ ነገር እነሱ ነገሮች ቆም ብለሽ አስቢያቸው። ዓለም ላይ ስላሉ ቆንጆ ነገሮች፣ በህይወቶች ስላሉ ቆንጆ ነገሮችን ቆም ብለሽ አስቢያቸው። ያ ሳትፈልጊው ሀሳብሽን ስሜትሽን ይቀይረዋል። አሁን ምንድን ነው የተሰማሽ? እነዚህ ነገሮች ስታስቢ እውነት አሁን የጠራናቸው ነገሮች በሙሉ ስታስቢ፣ ዘፋኝነትሽን፣ ድምፃዊነትሽን ይቅርታ ስታስቢ፣ ሰዓሊነትሽን፣ ጤነኝነትሽን፣ ስራሽን፣ አሁን የተባሉትን ነገሮች በአጠቃላይ ስታስቢ ምን ተሰማሽ? ምን ተሰማሽ? ይኸው እዚሁ ላይ ነው የምንነጋገረው። እንግዲህ እዚሁ ላይ ልናየው ነው ውጤቱ አይደል? ምን ተሰማሽ እነዚህ ነገሮች ስታስቢ? ረቡኒ፣ ችግር መቋቋም መቻል በራሱ ደስታ ነው። ብሏል። ይሄስ ሌላ ሀሳብ አይሆንም? ቃል ምናለች? ደስታ ተሰምቶኛል ከልብ ብላለች። በጣም ጥሩ። ስለዚህ ይህንን ነው እያስተማርኩ ያለሁት። ቅድም አሚዲያ ኤሚዲያ ለጠየከኝ ጥያቄ ወይም አሚዲያ ለጠየከኝ ጥያቄ ደግሞ ይሄ ይኸው ጥሩ መልስ ይሆናል ብዬ ተስፋ አደርጋለሁ። ቃል እንግዲህ ብዙ ነገሮች እንደተደራረቡባት አጫውታናለች። ነገሮችን ባትነግረንም ያው ብዙ ነገሮች እንደተደራረቡባት አጫውታናለች። ግን ይኸው በእናንተ እገዛ ስንነግራት ግን ጥሩ ነገሮች ሊኖሩ የሚችሉ በህይወቷ እሷም ስትነግረን ግን ስሜቷ ተቀየረ፣ ደስተኛ ሆነች። ያ ማለት ነው ሺ አሚዲያ እና ሌሎቻችሁም እንደሱ ጥያቄ ለጠይቅ ላልገባችሁ እንደዛ ለመሰላችሁ በአጠቃላይ ያ ማለት ነው ደስታችን በእጃችን ነው። መምረጥ እንችላለን። ኤኒታይም በማንኛውም ሰዓት፣ በማንኛውም ቀን፣ በማንኛውም ደቂቃ፣ በማንኛውም እለት መምረጥ እንችላለን ስል ይህ ማለት ነው፣ ሌላ አይደለም። ችግሮቹ ይሄዳሉ ማለት አይደለም፣ ጥለዋችሁ የትም ማሄድ ሙሉ ነገር እንዳለው ነው ግን ከደስታ ተነስታችሁ ችግራችሁን ለመፍታት ስትሞክሩ የተሻለ ትሰራላችሁ። ከደስታ ተነስታችሁ ችግራችሁን ለመቅረፍ ስትሞክሩ የተሻለ ትሰራላችሁ። ከደስታ ተነስታችሁ አንድን ነገር ለማሳካት ስትነሱ፣ ስትሮጡ፣ ስትራመዱ የተሻለ መስራት ትችላላችሁ። ከደስታ ስንነሳ ጥሩ ስለሚሰማን ጥሩ ማሰብ እንችላለን። ለዛ ነው ደስታ ምርጫ እንደሆነ እንድታውቁልኝ የምፈልገው። ስለዚህ መምረጥ ከፈለጋችሁ ሁሌም ደስታ እጃችሁ ላይ ነው ማለት የፈለግኩት። እሺ፣ እጃችሁ ላይ ነው። ኤልዛቤት አሁን ነው መሰለሽ ጆይን ያደረግሽኝ፣ ታዲያ እንዴት ነው ደስተኛ የምንሆነው ብላለች። ይህን ቪዲዮ ስጨርስ ሼር አድርጓለሁኝ። በጣም ተነጋግረናል ብዙ ነገር በደንብ አስረድቻለሁ፣ እና እዛ ላይ መመልከት ትችያለሽ። ኤልዛቤት በተለይ አሜሪካ ከባድ ነው ብላለች። አይደለም አይደለም፣ አሜሪካም ሰውም ማግኘት የምትፈልጊያቸው ነገሮችም ያጣሻቸውም ነገሮችም እነዚህ ነገሮች አይደሉም ደስታሽን የሚወስኑት። ደስታሽ ውስጥሽ ነው ያለው። ከውስጥሽ አውጥተሽ እንዴት ደስተኛ መሆን ትችያለሽ? ይህንን ቪዲዮ ስጨርስ ፖስት ስለማደርገው እዛ ላይ መመልከት ትችያለሽ ኤልዛቤት፣ እንጂ አሜሪካ አይደለም አሜሪካ አይደለም። እሱ እዚህ ውስጥ ያለው ሀሳብሽ ነው። ስለዚህ ይህንን ቪዲዮ እባክሽ ተመልከቹና እባክሽ እባክሽ ተመልከቹ። ለምን በጣም ቁልፍ ትምህርት ነው ብዬ አስባለሁ።
ለሁላችሁ ዘግይታችሁ ለመጣችሁ ስጨርስ ፖስት ስለማደርገው ተመልከቱት። በህይወታችሁ በጣም የሚጠቅማችሁ ትምህርት ነው ብዬ አምናለሁ ከልብ። ስለዚህ ተመልከቱት፣ ደጋግማችሁ እዩት፣ ሀሳቡን ውስጣችሁ አስቀሩትና ሞክሩት ሞክሩት ሞክሩት። ከዛ በኋላ ካልተስማማችሁ ተዉት፣ ግን መጀመሪያ ሞክሩት፣ አደራ ሞክሩት። ምን ያህል ለውጥ እንደሚያመጣላችሁ ታዩታላችሁ። እሺ፣ በጣም ጥሩ። ላይካችሁ ሲመጣ አላማችሁ ሲመጣ ይታየኛል። ፌስቡክ ላይ በጣም ነው ደስ የሚሉት። ዩቲዩብ ላይም ኮሜንት እያደረጋችሁ ላላችሁ፣ ሼር እያደረጋችሁ ላላችሁ፣ ላይክ እያደረጋችሁ ላላችሁ በጣም ነው የማመሰግነው። ዩቲዩብ ላይ እየወደዳችሁት ላላችሁ እባካችሁ ላይክ የምትለዋን በተን ንኳት። ለዩቲዩብ ምንድን ነው አልጎሪዝም ይጠቅማል ተብሏል። ስለዚህ ላይክ የምትለዋን ንኳት ከወደዳችሁት። ከዚህ በኋላ ቅዳሜ ደግሞ እንገናኛለን ማለት ነው። ቅዳሜ እንዳትረሱ 11 AM ኢስተርን ታይም አሜሪካን። በኢስተርን ሳይድ ለምትኖሩ ኢትዮጵያን ሀገር ለምትኖሩ 12 ሰዓት ከምሽቱ፣ ዱባይ ሀገር ለምትኖሩ ደግሞ 1 ሰዓት ከምሽቱ ላይ ቅዳሜ ደግሞ እንገናኛለን ማለት ነው። ለዛሬ ግን ጊዜያችሁን ሰውታችሁ ከኔ ጋር ለነበራችሁ በሙሉ ኮሜንት ላደረጋችሁ በእውነት ላይክ ላደረጋችሁ ላቭ ላደረጋችሁ ሼር ላደረጋችሁ እጅግ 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 በጣም ነው የማመሰግነው። ዛሬ 6ኛ ወራችን ነው ላይቭ መምጣት ወደ እናንተ ከጀመርኩኝ 6ኛ ወራችን ነው። ይኸው አብረን ተጋግዘን እየገፋችሁኝ እያገዛችሁኝ እንደዚህ እዚህ ጋር ላደረሳችሁኝ 6 ወር ሙሉ ወደዚህ ገፍታችሁ ላመጣችሁኝ እጅግ በጣም ነው የማመሰግነው። ከጎኔ ለነበራችሁ በጣም ነው የማመሰግነው። አብረን እንቀጥል፣ እንበርታ፣ ወደፊት እንራመድ እላለሁ። ገና ነው ገና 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 ብዙዎች ጋር ይህን ትምህርት እንዲደርስ ሁላችንም የሁላችንም ፍላጎት የሁላችንም ምኞት ነው አይደለ? የሁላችንም ህይወት ተቀይሮ ማየት የወገኖቻችን ህይወት ተቀይሮ ማየት የሁላችንም ህልም ነው ብዬ አስባለሁ። ስለዚህ በተቻላችሁ አቅም ይህንን ስጨርስ ፖስት ስለማደርገው አሁንም ቢሆን ሼር ማድረግን አትርሱ። ሼር አድርጉ ትባካችሁ። ከወደዳችሁ ላይክ ማድረግ እንዳትረሱ። ዩቲዩብ ላይ ፌስቡክ ላይም ሼር አድርጉ ፕሊዝ፣ እንዳትረሱ እላችኋለሁኝ። በተረፈ ምን ብያችሁ መሰላችሁ? የዛሬው ንግግር የምዘጋው እንዳልኳችሁ ደስታ ምርጫ ነው። እባካችሁ ምረጡት፣ በተቻላችሁ ምረጡት ነው የምለው። ግዴታ አይደለም ግን እኔ እንጃ ደስታን የማይፈልግ ሰው አለ ብዬ አላምንም። ለዛ ነው ስለዚህ በደንብ ማስተማርም ደስ ብሎኝ የማስተምረውም። ስለዚህ ደስታ መምረጥ ትችላላችሁ። እንዴት እንደሆነ ማወቅ ከፈለጋችሁ ይህ ቪዲዮ በደንብ ተመልከቱት። ይህንን ኤፒሶድ ይህን ክፍል 26 ነው ይሄ ወደ እናንተ መምጣት ከጀመሩ ክፍል 26ን በደንብ አድርጋችሁ ተመልከቱት። ለወዳጅ ዘመዶቻችሁ ሼር አድርጉ። ሼር ማድረግ እንዳትረሱ። ምን ብያችሁ መሰላችሁ የዛሬውን መዝጋት የምፈልገው እያንዳንዳችሁ ልብ ውስጥ ትልቅነት አለ። እያንዳንዳችሁ ልብ ውስጥ ታላቅነት አለ። ታላቅነታችሁን አንጸባርቁ። ታላቅነታችሁን አንጸባርቁ። የምትፈልጉት ኃይል፣ የሚያስፈልጋችሁ ብቃት፣ ችሎታ፣ ማንነት ሁሉ ነገር ተሰጥቷችኋል። ውስጣችሁ ነው ያለው ታላቅነታችሁን ለማንጸባረቅ። ስለዚህ እባካችሁ እባካችሁ ታላቅነታችሁን አንጸባርቁ እያልኩኝ በሚቀጥለው ክፍል እንገናኛለን። በሚቀጥለው ኤፒሶድ እንገናኛለን። መቼ? ቅዳሜ። ጠብቁኝ። ዩቲዩብ ላይም ፌስቡክ ላይም እንገናኛለን። ወዳችኋለሁኝ። እስከዛው መልካም ጊዜ። በጣም አመሰግናለሁኝ።